ንባብ ብዙ ስኬታማ ሰዎችን አንድ የሚያደርጋቸው ባህሪ ነው። በዓለም ላይ ትልቅ ተጽዕኖ መፍጠር የቻሉ እንደነ ቢል ጌትስ፣ ዋረን በፌት፣ ማርክ ዙከርበርግ፣ ኢሎን መስክ እና ሌሎች ብዙ ስኬታማ ሰዎች ብዙ ጊዜያቸውን በንባብ እንደሚያሳልፉ ብዙ መረጃዎች ያሳያሉ። ማንም ሰው ትልቅና የተሻለን ነገር ማግኘት ከፈለገ በየጊዜው ማንበብና መማር እንዳለበትም ያምናሉ። ነገር ግን እዚህ ጋር ማወቅ ያለብን ነገር መጽሐፍትን ስላነበብን ብቻ አውቀናል ማለት አይደለም። በመቶዎች የሚቆጠሩ መጽሐፍትን ልታነቡ ትችላላችሁ። ነገር ግን የምታነቡት መጽሐፍትን ለማንበብና ለመጨረስ ብቻ ከሆነ ከመጽሐፍ ማግኘት ያለባችሁን ጥቅም እንዳታገኙ ያደርጋችኋል። ብዙ ሰዎች መጽሐፍ ማንበብ ጥሩ እንደሆነ ያውቃሉ። የተሻለና ስኬታማ ህይወትን ለመምራት የሚረዳንን እውቀት ለማግኘት ማንበብ አስፈላጊ እንደሆነም ያምናሉ። ነገር ግን የብዙ ሰዎች ችግር መጽሐፍትን በምን አይነት መንገድ ማንበብ እንዳለባቸው አለማወቃቸው ነው። ብዙ ጊዜ መጽሐፍትን ገዝተው ካነበቡ በኋላ ምንም ነገር ሳያስተካክሉ ተመልሰው የለመዱትን የድሮ ህይወታቸውን ይመራሉ። በህይወታችሁ ላይ የምታነቧቸው መጽሐፍት እንዲንጸባረቅ ከፈለጋችሁ እንዴት ማንበብ እንዳለባችሁ ማወቅ ጠቃሚ ነው። ይህን ለማድረግና ከምታነቡት መጽሐፍት በእጅጉ ተጠቃሚ ለመሆን እነዚህን 9 ነገሮች መተግበር አስፈላጊ ነው። 9ኙን ዘዴዎች ከማየታችንም በፊት ለቻናላችን አዲስ ከሆናችሁ ሰብስክራይብ እና የደውሏን ምልክት ኦን ላይ በማድረግ ቤተሰብ እንድትሆኑ እየጠየቅኩ እንደተለመደው ቪዲዮውን ዩቲዩብ ለሌሎች ሰዎች እንዲያደርስ ሼር እና ላይክ ማድረጋችሁን አትርሱ። ያላችሁንም የትኛውንም አስተያየቶቻችሁን እና ጥያቄዎቻችሁን ኮሜንት ላይ እንድታስቀምጡ እየጠየቅኩ ወደ ፕሮግራሙ አልፋለሁ። አንደኛ፣ የምታነቡበትን ዓላማ ማወቅ። አንድን መጽሐፍ ለማንበብ ስታስቡ ማወቅ ያለባችሁ ነገር ያንን መጽሐፍ የምታነቡበትን ዓላማ ወይም ምክንያት ነው። በሳምንት አንድ መጽሐፍ ማንበብ አለብኝ ስላላችሁና ትኩረታችሁ መጽሐፍ ጀምሮ መጨረስ ላይ ብቻ ከሆነ መጽሐፍት የሚጻፉበትን ዋና ዓላማ እንድትስቱ ያደርጋችኋል። አንድ መጽሐፍ የሚጻፈው ጸሐፊው ከህይወት ልምዱና ከተለያዩ ቦታዎች ያገኛቸውን እውቀቶች ሌሎች ሰዎች ወስደው በህይወታቸው እንዲተገብሩ እስከሆነ ድረስ ከዛ መጽሐፍ ተጠቃሚ መሆን መቻል አለብን። ስለዚህ ምንጊዜም አንድ መጽሐፍ ስታነቡ ከዛ መጽሐፍ ምን ያህል ወስጄ በህይወቴ ላይ ተግብሬያለሁ የሚለውን ማጤን መቻል አለብን። ለምሳሌ አንድ ስለ ገንዘብ አጠቃቀም የሚያወራ መጽሐፍን ካነበብን በኋላ ከመጽሐፉ ችግሬን ወይም ልማዴን አንድ ደረጃ የሚያሻሽል ልምድ አግኝቻለሁ ብሎ ራስን መጠየቅ አስፈላጊ ነው። አንዳንድ ሰዎች መጽሐፍትን የሚያነቡት ለመዝናናት ነው። ሌሎች ደግሞ የሚያነቡት በህይወታቸው ለመተግበርና ባነበቡት ነገር ላይ የተሻለን ነገር ለማምጣት ነው። ስለዚህ ምንጊዜም ከማንበባችሁ በፊት የምታነቡበትን ዓላማና በዛ መጽሐፍም በህይወታችሁ ላይ መተግበርን ታሳቢ አድርገን ማንበብ መቻል አለብን። ያለዚያ ንባባችን ገጽ ከመቁጠር ውጪ ሌላ ፋይዳ አይኖረውም። ሁለተኛ፣ ማስታወሻ መያዝ። ሌላኛው ከምታነቡት መጽሐፍ ተጠቃሚ ለመሆን ማድረግ ያለባችሁ ነገር ከምታነቡት መጽሐፍ ትኩረታችሁን የሳበውንና ዋና የምትሏቸውን ሀሳቦች በማስታወሻ ላይ ማስፈር ነው። ብዙ ሰዎች ከሚሸወዱበት ነገር አንዱ መጽሐፍ እያነበቡ ጠቃሚ ሀሳቦችን ሲያገኙ በሀሳቡ ይገረሙና ይህንንማ ቢዝነሴ ላይ ወይም ህይወቴ ላይ ተገብረዋለሁ ካሉ በኋላ ማስታወሻቸው ላይ ወዲያውኑ ስለማያሰፍሩት ከትንሽ ጊዜ በኋላ ይረሱታል። ምንጊዜም ቢሆን አንድን መጽሐፍ ስታነቡ ከአጠገባችሁ ሀሳባችሁን የምትመዘግቡበትን እስክሪፕቶና ማስታወሻ ማስቀመጥ መቻል አለባችሁ። ከመጽሐፎች የምታገኟቸውን ሀሳቦች መመዝገባችሁ አንድ ቀን ያ ሀሳብ ህይወታችሁን የሚቀይር ሊሆን ይችላል። ስለዚህ እንደ ቀልድ ችላ ብለን የምናልፋቸውን ሀሳቦች መመዝገብ መቻል አለብን። ሌላው ደግሞ ከመጽሐፍ የምናገኛቸውን ሀሳቦች መመዝገብ ብቻ ሳይሆን የመዘገብናቸውንም ሀሳቦች በየጊዜው መመልከትና መከለስ አስፈላጊ ነው። ይህን ስናደርግ ሀሳባችንን መዝግበን ብቻ እንዳንቀርና በቀላሉም እንድናስታውሰው ይረዳናል። ሶስተኛ፣ ማጠቃለያ መጻፍ። ባነበባችሁት መጽሐፍ ዙሪያ አጭር ማጠቃለያ መጻፍ ያነበባችሁትን ነገር እንድታስታውሱ የሚረዳ ምርጥ መንገድ ነው። ይህን ለማድረግ የተለያዩ መንገዶችን መጠቀም ትችላላችሁ። ከእነዚህም ከእያንዳንዱ ምዕራፍ በኋላ ወይም መጽሐፉን ስታጋምሱ ወይም ደግሞ ሙሉ መጽሐፉን ከጨረሳችሁ በኋላ አጭርና ዋና ዋና የምትሏቸውን ሀሳቦች መጻፍ ትችላላችሁ። ከሶስቱ አሪፍ የሚባለው መንገድ ግን ከእያንዳንዱ ምዕራፍ መጨረሻ አጫጭር ማጠቃለያዎችን መጻፍና መጽሐፉን ሙሉ ለሙሉ ስትጨርሱ ደግሞ የመጽሐፉን ሙሉ ሀሳብ በራሳችሁ መንገድ መጻፍ ትችላላችሁ። እዚህ ጋር ታዲያ ሁሉንም ማስታወስና ፐርፌክት የሆነ ነገር መጻፍ አለብኝ ብላችሁ ማሰብ የለባችሁም። ዋናው ቁም ነገሩ እናንተ የገባችሁንና የምታስታውሱትን ሀሳቦቻችሁን በራሳችሁ አገላለጽ መጻፍ ነው። ዋናው ነገር ምን ያህል የመጽሐፉን ሀሳብ ተረድታችኋል የሚለውን እንድታዩና ራሳችሁን እንድትገመግሙ ነው። አራተኛ፣ አጫጭር የቪዲዮ ማብራሪያዎችን ማዳመጥ። ኢንተርኔት ላይ ብዙ የተለያዩ መጽሐፍትን በቪዲዮ የተደገፈ ማብራሪያዎች ያሉ ሲሆን መጽሐፍ በምታነቡበትም ጊዜ ጎን ለጎን እነዚህን ቪዲዮዎች ብትመለከቱ የመጽሐፉን ይዘት በአጭሩ እንድትረዱና ለምታነቡትን መጽሐፍ ግንዛቤያችሁ እንዲጨምር እገዛ ያደርጋል። ከዚህም በዘለለ የተለያዩ ሰዎች በመጽሐፉ ዙሪያ ያላቸውን እይታ እንድትረዱና ነገሮችን ከተለያዩ አቅጣጫ እንድታዩ ይረዳቸዋል። እነዚህ ቪዲዮዎች መጽሐፍን ካነበባችሁ በኋላ እንዳትረሱና በአጭሩ ያነበባችሁትን እንድታስታውሱ ይረዳቸዋል። ቪዲዮዎቹን በአውዲዮ መልክ በማድረግም በመኪና ውስጥ ወይም ሌላ ስራ እየሰራችሁ ማዳመጥ ትችላላችሁ። ከዚህም የተነሳ ስራችሁን እየሰራችሁ በተጨማሪነት እውቀት እንድታገኙ ይረዳቸዋል። አምስተኛ፣ የማንበብ ፍቅር ካላቸው ሰዎች ጋር መወያየት።
ሌላኛው ከመታነቡት ነገር ተጠቃሚ ለመሆን ከመረዱ ነገሮች ውስጥ ባነበባችሁት መጽሐፍ ዙሪያ ከእናንተ ጋር ተመሳሳይ የንባብ ልማድ ካላችሁ ሰዎች ጋር መወያየት ወይም ሐሳባችሁን ማካፈል ነው። የሰው ልጅ ካነበበው የሚያስታውሰው ትንሿን ሲሆን ይህም ዝም ብሎ መጽሐፍን አንብቦ መተው ከጊዜ በኋላ ያነበብነውን ልንረሳ እንችላለን። ስለዚህ ያነበባችሁት ነገር አይምሯችሁ ላይ የበለጠ እንዲቀር መጽሐፉ ላይ የሚገኙትን ሐሳቦች ከሌሎች ሰዎች ጋር ማውራትና መወያየት ጠቃሚ ነው። ይህን ለማድረግም አብሯችሁ ከሚኖሩ ቤተሰቦቻችሁ ጋር ወይም ጓደኞቻችሁ ጋር ባነበባችሁ ዙሪያ ማውራት ይቻላል። ምንጊዜ ማወቅ ያለብን ነገር አንድ መጽሐፍ አንብበን ብቻ ከመተው ይልቅ የበለጠ በዛ ነገር ላይ ማውራታችን ሐሳቡ በደም ዘልቆ ውስጣችን እንዲገባና እንድናስታውስ በከፍተኛ ደረጃ ያግዘናል። ስድስተኛ፣ ደግሞ ማንበብ። አንዳንድ ሰዎች መጽሐፍትን ሲያነቡ ከሚሰሩ ስህተት አንዱ በየሳምንቱ የተለያዩ አዳዲስ መጽሐፍትን ስላነበቡ ብዙ ያወቁ ይመስላቸዋል። ነገር ግን ዋናው ነገር የምናነባቸው መጽሐፍት ብዙ ስለሆኑ ሳይሆን እነዛን መጽሐፍ ምን ያህል በጥልቀት አንብበናል የሚለው ነው ውጤታማ የሚያደርገን። በጥልቀት ለማንበብ ደግሞ አንድ ጊዜ ብቻ አንብበን መጽሐፉ አዋራ እንዲጠጣ ሼልፍ ላይ አንተውም። ይልቁንስ ትኩረት ሰጥተን ደግመን መጽሐፉ ላይ ያሉ ሐሳቦች ከሕይወታችን ጋር እስኪዋሃድ ድረስ ማንበብ ሊኖርብን ይችላል። ብዙ ጊዜ ትላልቅ ስኬታማ የሆኑ ሰዎች በወር 4 መጽሐፍ ያነባሉ የሚለውን እንሰማና እኛም ያንን ለማድረግ ልንሞክር እንችላለን። በወር ውስጥ 4 መጽሐፍ ማንበብ በራሱ ችግር የለውም። ነገር ግን አንዱን መጽሐፍ ምን ያህል ደጋግመን አንብበናል የሚለውን በደንብ ማየት አስፈላጊ ነው። አንዳንዴ ወሩን ሙሉ አንድ መጽሐፍ ላይ ትኩረት አድርገን ከማንበብን ባለፈ ልናጠናው እንችላለን። ይህን ስናደርግ መጽሐፉን የበለጠ እንድንረዳና ያነበባችሁትንም ሐሳብ እንዳትረሱ ይረዳችኋል። ሰባተኛ፣ ያነበባችሁትን ማሰላሰል። ሌላኛው መጽሐፍን ስናነብ ማሰብ ያለብን ነገር የምናነባቸውን አንዳንድ ሐሳቦች ቆም ብለን ከራሳችን አንጻር ማሰላሰልና ሐሳቦቹንም በምን አይነት መንገድ ወደ ተግባር መቀየር እንደምትችሉ ማሰብ ጠቃሚ ነው። ዝም ብለን መጽሐፉን ቶሎ ለመጨረስ ፈጠን እያሉ ከማንበብ ይልቅ ረጋ ብሎ መጽሐፉ ማስተላለፍ የፈለገውን ሐሳቦች በደንብ ማጤንና ድክመቶቻችሁንም መፍታት የምትችሉበትን መፍትሄዎች ከመጽሐፉ እንድታገኙ ይረዳችኋል። ከእያንዳንዱ መጽሐፍ በምናገኛቸው ሐሳቦች ላይ ቆም ብሎ ማሰብ ለብዙ ህይወታችን ላይ ለሚያጋጥሙን ችግሮች መፍትሄን እንድናገኝና ችግሮቹንም እንድንፈታ ይረዳናል። ለዚህም ነው ብዙ ጊዜ በፍጥነት ከማንበብ ይልቅ ረጋ ብሎ ማንበብ የሚመከረው። ስምንተኛ፣ የምታነቡበትን ቦታ መምረጥ። ንባብ ከፍተኛ ትኩረትን የሚፈልግ ነገር ሲሆን የምታነቡበትም ስፍራዎች የምታነቧቸው ነገር ላይ የሚኖራችሁ ትኩረት ላይ ከፍተኛ ተጽዕኖ ይኖረዋል። የምናነበው መጽሐፍ ላይም የሚኖረን የትኩረት መጠን ከመጽሐፉ ማግኘት የሚገባን እውቀት ላይ የራሱ ተጽዕኖ አለው። ብዙ ጫጫታዎችና የድምፅ ብክለት ያለበት ቦታ ላይ ሆኖ መጽሐፍትን ማንበብ 10 ጊዜ ትኩረታችንን እንድናጣና የረባ ነገር ከመጽሐፉ ሳናገኝ እንድንቀር ያደርጋል። ከዛም በተጨማሪ የምታነቡበት ስፍራ በአግባቡ ባልተደራጀና በተተራመሰ ቦታ ማንበብ በተመሳሳይ ትኩረት እንዳይኖረን ያደርጋል። ስለዚህ ምንጊዜም አንድ መጽሐፍ ስናነብ የሰዎች ድምፅ የማይረብሸንና ቀለል ያለ ስፍራ ላይ ቢሆን ከምናነበው ነገር በእጅጉ እንድንጠቀምና በተመስጦ እንድናነብ ይረዳናል። ዘጠነኛ፣ ያነበባችሁትን መተግበር። ከላይ የተዘረዘሩትን 8 ሐሳቦች ንባባችሁ ላይ ከተገበራችሁ በእጅጉ ተጠቃሚ ያደርጋችኋል። ከዛም በዘለለ ግን በመጽሐፎች ውስጥ የሚገኙ ሐሳቦችን መተግበሩ ላይ ነው ዋናው ቁልፍ ያለው። የትኛውንም መጽሐፍ ከላይ በተዘረዘሩ መንገዶች አንብባችሁ ቢሆንና ነገር ግን ያወቃችኋቸውን ሐሳቦችና እውቀቶች ወደ ተግባር ማታወርዱ ከሆነ ማንበባችሁ ምንም ጥቅም የለውም። የሰው ልጅ ካነበባቸው ነገሮች ውስጥ ጥቂቱን ነው የሚያስታውሰው፣ ነገር ግን የሚያደርጋቸውን ነገሮች በከፍተኛ ደረጃ ያስታውሳል። ታዋቂው ፈላስፋና ገጣሚ ኮንፊሽየስ እንደሚለው ከሆነ የሰማሁትን እረሳለሁ፣ ያየሁትን አስታውሳለሁ፣ ነገር ግን የተገበርኩትን እረዳለሁ ይላል። መጽሐፍንም ከማንበብ በዘለለ መተግበር መቻል ይኖርብናል። ይህም የበለጠ መጽሐፉን እንድናውቀውና እንድንረዳው ያግዘናል። ለዛሬ ይዤ የመጣሁት ቪዲዮ ይህን ይመስል ነበር። ከቪዲዮውም መጽሐፍን የበለጠ ለመረዳት የሚያስችላችሁን ሐሳቦች አግኝታችኋል ብዬ አስባለሁ። ሐሳቦቹንም ተግብራችሁ ውጤታማ እንደምትሆኑ ተስፋ አደርጋለሁ። ቪዲዮውንም እንደተለመደው ሼርና ላይክ ማድረጋችሁን አትርሱ። በመጽሐፍ ዙሪያ የተሰሩ ሌሎች ተጨማሪ ቪዲዮዎችንም ከፈለጋችሁ ስክሪኑ ላይ ታገኛላችሁ። በሚቀጥለው በሌላ ቪዲዮና በሌላ ርዕስ ተመልሼ እመጣለሁ። እስከዛው ድረስ መልካም ቀን።